የትግራይ ህዝብ በዚህ ጊዜ ከባድ ሀዘን ወቅት እያሳለፈ ይገኛል። ጀግኖች ለተጋረጠው የህልውና አደጋ ለመመከት ከያሉበት ተነሳስተው ታግለው የከበረ መስዋዕትነት ከፍለው አንጻራዊ ሰላም እንዲገኝ አድርገዋል። በዚህም ምክንያት ብዙዎች በሀዘን ድባብ ውስጥ ይገኛሉ። ይህንን ሀዘን ከባድ ቢሆንም ጀግኖች በሰሩት አኩሪ ገድል ተጽናንተን ህይወታችንን ማስቀጠል ይገባል ሲሉ ከዲደብሊው ኢንተርናሽናል ጋር ቆይታ የነበራቸው የስነ ልቦና ባለሙያ ሲስተር ሮማን አለማየሁ ገልጸዋል። መስዋዕት ማለት ለሰው ሲሉ ህይወታቸው የሰጡ ሀዘን ያጋጠመ አንዲት እናት ልጇ ሶስት ይሁን አራት ይሁን አንድ ይሁን የሞተባት እናት ለእሷ ብቻ አይደለም የሞተው፣ ለሁሉም ማህበረሰብ ክፍል ለሁሉም ብሎ ነው የሞተው አይደለ? ከዛ እኛ በእነሱ ህይወት ነው የኖርን ያለ ነው። እኔና አንቺ እዚህ የተነጋገርንበት ያለን ያመጡት ሰላም በእነሱ ህይወት ነው። ይህን ከተገነዘበች አትሊስት የሀዘኑ ህመም ሊቀንስላት ይችላል። የተፈጠረው የሀዘን ወቅት ለማህበረሰቡ ያሳደረው ጫና ከፍተኛ ቢሆንም የስነልቦና ጥንካሬ በሚፈጥሩ ስራዎች ትኩረት በማድረግ የተሰውለት አላማ እኛን ለማኖር ስለሆነ መስዋዕትነት የተከፈለው የጀግኖች አላማ ለማሳካት ጠንክረን መነሳት ይኖርብናል ሲሉም ባለሙያዋ ተናግረዋል። ስነልቦናው ሲስተካከል ነው ተማሪ ወደ ትምህርቱ፣ ሰራተኛ ወደ ስራው፣ ነጋዴ ወደ ንግዱ የሚገባው። መጀመሪያ ስነልቦናችን ሲስተካከል ነው። ስነልቦናችን ደግሞ የሚስተካከለው መስዋዕት ከሆኑ እኛ ምንድን ነው ኃላፊነታችን የሚለው ነገር ፊል ስናደርገው ነው። እሱም ሲሰማን ነው። እነሱ ሞቱ፣ እኛስ ምን እያደረግን ነው? ከትምህርታቸው ትቶ ስንት ታለንት የሆኑ ተማሪዎች ያጣንበት፣ ስንት አገር ጧሪ የሆኑ ወንድሞቻችን እህቶቻችን ያለቁበት ጊዜ እኛ ምንድን ነው ማድረግ ያለብን ብሎ ሲነቁ ነው። ይህንን ሲረዳን ነው ማህበረሰቡ በየተሰማራበት ፊና ሆኖ ከተጋረጠው ሁኔታ በምን መልኩ ማገገም እንደሚገባው ከባለሙያዎች ጋር መወያየት ያስፈልጋል ያሉት ሲስተር ሮማን፣ የሚመለከተው ሁሉ የዚህ አላማ ደጋፊ በመሆን መንቀሳቀስ እንዳለበትም አመላክተዋል። በየሃይማኖቱ፣ በየትምህርት ቤቱ ሁሉም ማህበረሰብ መሳተፍ አለበት። ይሄ ከዚህ ችግር ለመውጣት ሕክምና ብቻ አይደለም፣ ወረፋ ይዞ መታከም አይደለም። በሚዲያ በየአካባቢው ፒር ቱ ፒር የሚባል አለ፣ የአቻ ለአቻ ትምህርት እንትን አለ። ማህበረሰቡ ይህን ባለሀብት ይሁን መንግስት ይሁን ትኩረት አድርጎ ቶሎ ወደ ስራው ወደ እንትኑ እንዲገባ ከሀዘኑ እንዲወጣ የሁሉም ተሳትፎ መኖር አለበት። ጀግኖች የተዋደቁለት አላማ ለማስቀጠል በመጀመሪያ ፍትህና ተጠያቂነት መስፈን እንዳለበት የገለጹት ባለሙያዋ ሰማዕት ህያው ሆኖ እንዲዘከሩና ራዕያቸው ከግብ ለማድረስ የህዝቡ ቁርጠኝነት እንደሚያስፈልግ ሲስተር ሮማን አለማየሁ ጠቁመዋል። መጀመሪያ ማህበረሰቡ ወደ ነበረበት ሊመለስ ፍትህ ማግኘት አለበት። አለም ላይ ያለው ሁሉም አሁን ሰላም ተባለ ስምምነት ተባለ ተግባር ላይ የለም። አሁንም ስደት ላይ ካምፕ ላይ ነው ያለችው። ካምፑና እያለቀሰች ነው አይደለ? ይሄ ሳይመለስ እንዴት ወደ ነበረበት ይመለሳል? መጀመሪያ ይሄ መስተካከል ያለበት እኮ ስነልቦናው፣ ሁሉም አስተሳሰቡ ተቀይሮ ወደ ነበረበት ሊመለስ መጀመሪያ ለምን ብለው ነው የመጡት? ለሰላም ብለው አይደለም፣ ለፍትህ ብለው ነው። ፍትህ ማግኘት አለበት።